በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የአብጸጋ የወልድቸርነት የመንፈስ ቅዱስ ስብረት አንድነት አሁንም በእኛ አድሮ ይኑርልን ምን ሁሉ በልባችን ይጻፍልን እንግዲህ ዘፍጥረት ምዕራፍ አንድ ላይ የመጀመሪያው ይህንን ዓለም ለምን ፈጠረው የሚለው ነው ከፍጥረቱን ከመዘርዘር በፊት ይህንን ነው እያየን ያለ ነው ስለ አምስት ነገር ይህን ዓለም ፈጥሮታል ብለናል አንደኛ ካህሊነቱን ሁለተኛ በአልነቱን ሶስተኛ ዘይት ረከብነቱን አራተኛ ርኩብነቱን አምስተኛ ደግሞ አሁን የምናየው ራትእነቱን ነው ይህም ማለት ፈታሂ ነው አዋቂም ነው ማንም ሳይነግረው ቀድሞ የሚያቅነው ነው ነው አሁን በዚህ ትርጓሜ የምናየው እግዚአብሔር ያቃል ክፉ ማደግ እንደሆነ ያቃል የሚለውን ነው እነት በሚል በዚህ ወሰድ ነው ያውቀዋል ተመልከቱ ርቱ ነው እግዚአብሔር ራሱ ስለዚህ ሁሉን ያውቃል ሁሉን ይመረምራል ይሄ በፍልስፍናው ዓለም ከምንጋ ይመሳሰላል መሰላችሁ ኦምኒሸንት ከሚለው ጋር ነው የሚሄደው ይሄኛው ኦምኒሸንት የሚል ነው ኦምኒሸንት እውቀት ነው ኦል ኖሌጅ ማለት ነው ሁሉን የሚያቅ ነው እግዚአብሔር ማለት ነው ሁሉን የሚያቅ እግዚአብሔር ሁሉን የሚመረምር እግዚአብሔር ነው ስለዚህ ራትእነቱ ስንል በእኛ የተቀመጠ ለምንድ ነው ያ ቃል እግዚአብሔር በቅ ለምሳሌ በትርጓሚያችን ላይ የተቀመጠውን ስነግራችሁ ለምሳሌ ዲያብሎስ ፈጠረው የንስሐ ድል ሰጥቶታል ዲያብሎስ እኮ የንስሐ ድል ተሰጥቶታል ንስሐን ስለማይፈልግ ነው ወደቀው እንጂ ያድነው ነበር እኮ ንስሐን ቢፈልግ ስለዚህ እግዚአብሔር ያን ስላወቀ አዳምን ፈጠረው ዲያብሎስ ስለዘላለም ወደቀ አዳምን ደግሞ ሲፈጥረው አዳምን አጠፋ እንደ ሰው ፍርድ ከሆነ እንደ ሰው ፈታይነት ከሆነ እንደ ሰው ራትነት ከሆነ የሚታየንን የራሳችን አሳሰብ ነው የምንጠቀመው ነገ የሚሆነውን አናቅም እግዚአብሔር ግን ነገ የሚሆነውን ያውቃል ነገ የሚሆነውን ይመረመራል የሰው ልጆችን ልቡና ያውቃል የመላእክትንም ያውቃል ተመልከቱ ስለዚህ አዳምን ፈጠረውእና አዳም ሲፈጠር ደግሞ በንስሐ ወደቀ አዳምም እንደ ዲያብሎስ ከዲያብሎስ ጋር ተመካክሮ ከዲያብሎስ ጋር ጓደኛ ሆኖ ልበላችሁ ወደቀ ሔዋንን አዳም ግን ለቅሶ አለቀሱ እነሱ ወዲያውነ የጀመሩት እኮ የአርባ ቀን ሱባ ይዘው ነበረ እንደገና መቶ ይሄው ጠላታቸው ጥንተ ጠላታቸው አርባ ቀን ሳይፈጸም መቶ ሰውያቸውን አቋረጠ ገብርኤል ላይ ብሎ አስወጣቸው ምነው ገብርኤል መቶ እንዴት ተቀራለው ብላ ህዋን ወጣች አዳም ተከተለ ከግረገነት ሲደርሱ ከኋላቸው ዞር ማንነኛ አላቸው እነሱም አንተ ገብርኤል ነኝ አላልክም የብርሃን መልአክ አለው አይደለሁም የብርሃን መልአክ እኔ ገብርኤል አይደለሁም ዲያብሎስ ጥንተ ጠላታችሁ ነኛ አለና አስደነገጣቸው ሶም ገጽታውን ገለጸባቸው ይላል ደንገጣው ወደቁ በኋላ ሀሰት መጽባዛ ተናገረ ይደግም በሰርክ ያለው ጌታ ይሄድን ነው እንግዲህ በዮሐንስ ወንጌል አስር ሌባው ሊያርድ ይመጣል አለ እሱን ገዳይ ነው ንስሐም የለው ወደቀ ራት እነቱን ነው ወቆ እግዚአብሔር የሰው ልጅ ደግሞ በንስሐ እንደሚመለስ አውቆ ምን አረገ ንስሐ አዘጋጀለት የሰው ልጆች ግን ማስተዋል ያለብን ነገር አለ እኛም እንደዛ ነው ወይ ዲያብሎስን መምሰል ነው ወይ አዳምን መምሰል አዳምን ከመሰልን በንስሐ ይቀርበለኝ ንስሐ እንገባለን ማለት ነው ሔዋንን ከመሰል ንስሐ እንገባለን ማለት ነው ንስሐ የማይገባ ግን ቁጥሩ ብሎስ ነው ሰው አንዳንዴ እክህደከ ሰይጣን ብሎ ይጸልያል አሁን የመጀመሪያው ጸሎታችን ላይ ና ተከ ብለን እዛ ላይ እክህደከ ሰይጣን እንላለን ሰይጣን እክዳሃለው እክህደከ ዛሬም ምክዳሃለው ነገ ምክህዳለው እክህደከ ዛሬ ብቻ አይደለም አሁን ብቻ አይደለም ካድኩ አይደለም ዛሬ ብቻ ነገም ተነጎዲያም እክህደከ እክዳሃለው ይሄን ጸሎት ግን ንስ ያልገባ ሰው ይቅር በለኝ ያላል ያልተማፀነ ሰው ቢጸልየው ራሱ ነው የሚረግመው ራሱ ሴጣን አሴጣን የሚሆኑ ንስሐ የሚገባ ሰው ነው ከእግዚአብሔር ዘንበረከት በረከት ያለው ንስሐ ግቡ ዮሐንስ መጥምቀ መለኮት ሲሰብክ ማቴዎስ 12 ስትመለከቱ እኮ ምሳር በዛፎች ስር ተቀምጧል እኮ ያለው ስልጣን እግዚአብሔርን እኮ ነው ያለው መጥረቢያ ይቆርጣላ ዛፍ የተባለው ደግሞ ሰው እኮ ነው በለዘይቤ ቤ እስራኤል ሙንቱ ይላል ቤተሰብ ሙንቱ ሰው ሁሉ ነው እስራኤል ብቻ አይደለም ምሰር ተቀምጧል ፍሬ ፈራ ዛፍ ይቆረጣል ርአት ነው እግዚአብሔር ርአት ነው እግዚአብሔር ፍርዱም ናት ራት እነቱ እንድናቀው ነው እንግዲህ ይህንን ዓለም የፈጠረው ሰይጣንን በንሳ እንደማይመለስ አውቋል አዳም በንሳ እንደሚመለስ ያውቃል ዛሬኛንም ያውቃል እግዚአብሔር ልብና ኩላሊትን ይፈትናል ይህን ቃል ቅድም እንዳልኳችሁ ኦምኒሸንት ሁሉን አዋቂ ነው የሚል የእንግሊዝኛ ቃል አለው ይሄ ኦምኒሸንት የሚለው ምን ማለት ነው ስንል ሃቪንግ ማክሲመም ኦር ኮምፕሊት ኖሌጅ ማለት ነው ሁሉን ነገር ማየት ነው የእንግሊዝኛዋን ቃል ተመልከቷት እዛ ላይ እሱ ላይ እንደምትመለከቱት ኦምኒሽንስ ኢዝ ደ ፕሮፐርቲ ኦፍ ሃቪንግ ኮምፕሊት ኖሌጅ ነው ማክሲመም ነው በቃ ከፍ ያለ ነው ቅድም እንዳልኳችሁ ሰይጣን ንስሐ እንደሚገባ ያውቃል ለምን እግዚአብሔር ኮምፕሊት የሆነ ኖሌጅ አለው ማክሲማል የሆነ ኖሌጅ አለው ያውቀዋል ሁሉም ፉል ነው ምንም ነገር ኦል ኖሌጅ ነው ቀድሞ የሚያቅ ነው ፎር ኖሌጅ ነው ቀድሞ የሚያቅ ነው እነዚህ ሁሉ የሚገለጹ ናቸው ስለዚህ ሰይጣንን እንደወደቀ ሲጥለው ለአዳም ግን ምን አረገለት እንደሚመለስ አውቆ ገነትን አስጠበቀለት ርትነቱን ወቁት ይላል እዛ ላይ እንድናቀው ነው ዘፍጥረትን አንዱ የምናየው እሱን ነው አዘዝ ሙ ለኪሩቤል ለሱራፊል ዘውስተ እደዊ ሆሙ ሰይፈእሳ እንተትትመያየጥ ከመይእቀ ፍኖተ ህይወት ነው የሚለው ይ እንግዲህ ለአዳም ነው ያስቀመጠለስለዚሁያያ ይ ል ጋ ፕ ማ ኖ ነው ውዝ ደግሞ ፐርፌክት ጉድነስ ነው ስለዚ ብለን የምንለው ቃል ፓ ሎበእንግሊዝኛ የሚገለው ኤ እያንዳንዷን ነገር የሚያቅ ስለዚህ ራትነቱ እንዲገለጥ እግዚአብሔር አምስተኛ ላይ የተቀመጠው ይሄ ነው የለቱን ትምህርት ለመጨረስ ኤርሚያስ ምዕራፍ 17 ቁጥር 10 ላይ ያለውን ቃል እሱን ላሳያችሁ ተመልከቱት ኤርሚያስ 17 ቁጥር 10 ምን ይላል እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ሥራው ፍሬ እሰጥ ዘንድ ልብን እመረምራለው ኩላሊትን እፈተናለሁ ይላችኋል አሁን እሱ ላይ የምታወት ቃል የነቢዩ የኤርሚያስ ቃል ነው ምዕራፍ 17 ቁጥር 10 ነው ምንድ ነው የሚለው እሱ ላይ የመጨረሻውን አረፍተ ነገር ስታውት እኔ እግዚአብሔር ልብና ኩላሊትን እፈተናለሁ ይላል ስለዚህ እግዚአብሔር ልብና ኩላሊትን ይፈትናል ያውቀዋል መልካም የሆነውን ያውቀዋል ክፉ የሆነውን ያውቀዋል ራሱ በገላትያ 67 ላይ ብርሃን ዓለም ቅዱስ ጳውሎስ አትሳቱ እግዚአብሔር አይዘበትበትም ሰው የሚዘራውን ሁሉ ያን ደግሞ ያጭዳል በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል በመንፈስ ግን የሚዘራ ከመንፈስ የዘላለም ህይወት ያጭዳል ብሎ የነገረን እሱ ነው ራእይ 2 ለ 12 ላይ እንሆ በቶሎ መጣለው ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው ይላል እግዚአብሔር ስለዚህ ይሄንን የእግዚአብሔርን ባህሪ እንድናቀው ነው እኛ የሰው ልጆች የተፈጠር ነው መላእክትም የተፈጠሩት ስለ ሰው ልጆች ብቻ አይደለም በመላእክት ላይ በአጋንንት እግዚአብሔር ፍርዱን ይፈርዳል ይሰጣል ሌሎቹ መላእክት ግን እስከ ዘላለም ላይክዱ ስላወቃቸው አኖራቸው ነቅዱስ ሚካኤል ነቅዱስ ገብርኤል ነቅዱስ ሱራኤል ነቅዱስ ኪሩቤል ነቅዱስ ሱራፊኤል ነቅዱስ አፍኒኤል ነቅዱስ ሳቁኤል ሌሎችም እልፍ አላፋት መላእክት ጸንተው ለዘላለም ይኖራሉ እኔና እናንተ ደግሞ ከሰማይ ወረድና አዳነ ስለዚህ ኦሪዘ ፍጥረትን ስንመለከት አምስቱን እግዚአብሔር ይህን ዓለም መገለጫዎቹን በዚህ አይነት መልክ አየናቸው ስለዚህ እግዚአብሔር አንደኛ ካሊ ነው ሁሉን ቻይ ነው ሁለተኛ ባል ነው ባለጸጋ ነው ሁሉን እንድትችሉ ያደረጋችሁ ሲል ነው እናንተንም ባለጸጋ ያደረጋችሁ ሲል ነው ሶስተኛ ዘ ረከብ ነው የማይመረመር የኔና የእናንተ አምላክ እንደ ጣዖት የሚዳበስ የሚዳሰስ አደለም የኔና ምጡቅ የሆነ ነው ሀያል አምላክ ነው ልዑል አምላክ ነው ቅዱስ አምላክ ነው ክቡር አምላክ ነው ይለያል እሱ መኑ ይመስለ ከምና ማለክት ብለናል በለናል አንተን የሚመስል ይህልም ስለዚህ በኩረብታ መስገጃዎች የምትሰግዱ በዛፍ ስር በወንዝ ዳር የምትወድቁ ሰዎች እግዚአብሔር ይጠራችኋል በክደት በምንፍቅና በርኩሰት ውስጥ ያላችሁ ሰዎች እግዚአብሔር ይጣራል ኑ ይላል ይጠራችኋል በአል ነው ባለጸግ ያረጋችኋል ከአሊ ነው ሁሉንቻ ያረጋችኋል ዘይት ረከብ የማይገኝ ርኩብ ነው በጸሎት ከሄዳችሁ በልመና አንኳ ይከፈታል ያለነው ራይ ሶስታ በርብ ከፍ ገብቼራ ትበላለለ የሐዋርያቱ እግር አጠበ ቅርብ ነውእብሔርብ ው ር ጣ ከሰማይ ወርዶ መካከላችን መጣ ተመልከ ከመቤታችን ቅድስተ ቅዱሳን ተወለደ ፍርድ ግ አ ር አለው ማ በጎን እረኛ እንደሚለያቸው በቀኙ በጎቹን በግራው ፍየሮቹን ያቆማል ይላል ራእትነቱን አቅ ያስፈልጋል የዛሬው ትምህርታችን የሰማነውን በልቡናችን ያሳድረልን እኔንም በጸሎት አስቡኝ እናንተንም በረዴታ የለያችሁ ኢትዮጵያ ሀገራችንን የነደደባትን እሳት ያጥፋልን ተዋህዶ ሃይማኖታችንን ክርስትናችን ይጠብቅልን ሌሎቹንም በእምነት ውስጥም በእምነት ውጭ ያሉትን ሁሉ ባሉበት በሰላም ይጠብቅ እግዚአብሔር የሰማነውን ትምህርት በልቡናችን ያሳድር እግዚአብሔር አምላክ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ክብር ምስጋና ይግባው መቤታችን አትለየን በምልጃዋ አትራቀን አሜን ልዑል እግዚአብሔር ሁላችንን ይባርከን ፊቱንም ያብራለን ሰላም ሁኑልኝ